ሰላም ጤና ከሸገር አዲስ ያልተሰሙ አዳዲስ ዜናዎችን ይዘን ቀርበናል በቅድሚያ አርስተ ዜናዎቹን ትናንት በቀኔኒሳ ሆቴል ምንድን የተፈጠረው የዚህን ዘገባም ዝርዝር ይዘናል በህግ የሚያስጠይቅ የማጭበርበር ወንጀል ነው ሚካኤል በላይነ ምንድን የተፈጠረው ነገር እናየዋለን ልጅ አሬድ የተባለው ግለሰብ በህግ ለመጠየቅ የሚያስችል ስራ እየተሰራ ነው ስትል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አሳውቃለች የአማርኛ ቋንቋ በሩሲያ ትምህርት ቤቶች የአቡነ ጴጥሮስ ህንፃ ቤተ ክርስቲያን ሊሰራ ነው እነዚህንና ሌሎች ያልተደመጡ ዜናዎችን ይዘን ቀርበናል ከዜናዎቻችን ጋር አብራችሁን ቆዩም ሸገር አዲስን ላይክ ሰብስክራይብ ሼር በማድረግ እንድታበረታቱ በአክብሮት እንጠይቃለን ልጃሬድ የተባለው ግለሰብ በህግ ለመጠየቅ የሚያስችል ስራ እየሰራ ነው ስትል የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አሳወቀችም ባለፉት ቀናት በቅድስት ቤተክርስቲያን ቅጥር ውስጥ በመግባት ከእምነቷ ውጭ የሆነ መዝሙር የዘመረች ወጣት የፈጸመችውን ተግባር ጥፋት መሆኑን አምና በፈጸመችው ጥፋት በመጸጸት በቅድስት ቤተክርስቲያን አውደ ምረት ተገኝታ ይቅርታ መጠየቋን ተከትሎ ልጃሬድ የተባለው ግለሰብ እንኳን የሃይማኖት ሀገር በሆነችው ኢትዮጵያ ቀርቶ እምነት የለሽ በሚባሉ ሀገራት የማይደረግ የድፍረት ስድብና አጋንንታዊ የሆነ ጸያፍ ቃላትን በመጠቀም በቅድስት ቤተክርስቲያን ላይ በማህበራዊ ድረገጹ ላይ በተደጋጋሚ ያስተላለፈውን መልእክት ተመልክተናል በዚህ ድፍረት የተሞላበት ድርጊት በርካታ ኦርቶዶክሳዊያን አዝነዋል አልቅሰዋል በድርጊቱ ክፉኛ በመበሳጨት ከፍትህ አደባባይ ፍርድ እንደሚጠብቁ በተለያየ መልኩም እያሳውቁ ይገኛሉ ስትል ቤተክርስቲያኒቱ ካወጣችው መግለጫ ዳጉ ጆርናል ተመልክቻለሁ ብሏል ቤተ ክርስቲያን የክርስቶስን መስቀል ሁሌ መሸከም የየዕለት ተግባሯ ቢሆንም ከሚሊዮን በላይ ተከታይ ያላትና ላለፉት ሁለት ሺህ ዘመናት ሀገርን በፍቅርና በስነ ምግባር ጠላ ስር ሰብስባ ያኖረች ቤተ መሆኗን እያወቀ በእንዲህ አይነት በወራዳና ተሰምቶ በማያቅ ድፍረት ቤተ በመስደብ ህዝበ ክርስቲያኑን ለማሳዘን መሞከር እጅግ አደገኛ ተግባር ነው ቤተ ክርስቲያንም ይህን ፀያፍ ተግባር የፈጸምና የተሳደበን ግለሰብ በዝምታም ማለፍ ስለማይገባት ጉዳዩን በህግ መምሪያ በኩል በመከታተል ተገቢን ሁሉ የምታደርግ መሆኑን ከወዲሁ እየገለጸች በህግ መምሪያችን በህግ ባለሞቻችን አማካኝነት አስፈላጊውን ሁሉም እስክታደርግ ድረስ ምእመናን ከቅድስት ቤተ ክርስቲያን የተማሩትን ትዕግስትና ትህትና መሰረት ባደረገ አግባብ በፍጹም ክርስቲያናዊ ጨዋነት እንድትጠብቁና በጉዳዩ ዙሪያ ከጸጥታ አካላት ጋር በትብብር በአንድነት በመጠቆም እንድትተባበሩ ቅድስት ኦርቶዶክሳዊት ቤተክርስቲያናችን ጥሪዋን ታስተላልፋለች ስትል ቤተክርስቲያን መልክቷን አስፍራለች ሪሊፍ በቀንኒሳ ሆቴል ምንድን የተፈጠረው የኦሮምኛ ድምፃዊ ጫላ ቡልቱሜ ትላንትና ምሽት ከግድያ ሙከራ ማምለጡን ከተጋጩ መኪና ጋር ጉዳዩን ገልጾ ትላንትና ምሽት ምን ተፈጠረ የሚል ጉዳይ በርካቶች ዘንድ ጥያቄ ፈጥሮ ነበርም ምን ተፈጠረ ስንል በቀኔኒሳ ሆቴል ከነበሩ ሰዎች ፋስት መረጃም ይህን ሰምቷል ሲል ፋስት መረጃ መረጃውን አጋርቷል በርካታ ታዋቂ ሰዎችና ሌሎች በቀኔኒሳ ሆቴል በሚገኘው መዝናኛ ቦታ እየተዝናኑ ነበረ ምክንያቱ ባልታወቀ ምክንያት ድምፃዊ ጫላ ከሌላ ሰው ጋር ይጋጫል ይህን ጊዜ በቦታው የነበረው ድምፃዊ አንዷለም ጎሳ ለመገላገል ሲገባ በመሀል እንደተመታ ነው የነገሩን ይላል ፋስት መረጃ አንዱ አለም አሁን በመልካም ጤንነት ላይ እንደሚገኝ ፋስት መረጃ ከቤተሰብ ሰምቷል የድምፃዊ አንዱ ዓለም ጎሳ እጮኛ ቀነኒ በቦታው እንዳልነበረች ለፋስት መረጃ ገልጻለች የሆነው ይህ ነው ሲል ፋስት መረጃ እውነታውን አጋርቷል በፌስቡክ ገጹም ከዚሁ ጋር በተያያዘ የኦሮምኛ ድምፃዊ ጫላ ቡልቱሜ የግድያ ሙከራ እንደተደረገበት ገልጿል የኦሮምኛ ድምፃዊ ጫላ ቡልቱሜ ትላንት ምሽት ነሐሴ 25 2015 ዓም በአዲስ አበባ ቦሌ ቀነኒሳ ሆቴል በተደራጁ ሰዎች ግድያ ሙከራ መፈጸሙና ከዚህም ግድያ ማምለጡን ገልጿል በዚህ ዓመት ብቻ ከ15 ጊዜ በላይ የግድያ ሙከራ እንደተደረገበት አርቲስቱ ገልጿል በህግ የሚያስጠይቅ የማጭበርበር ወንጀል ድምፃዊ ሚካኤል በላይነ በቴድሮስ ተክላረጋይ ገጽ ላይ ከተመለከት ነው ይህን ልናጋራችሁ ወደድን በምስሉ ላይ የምትመለከቱት ማስታወቂያ ላይ ከተጠቀሰው ባሮክ ኢቨንት ኦርጋናይዘር የተሰኘ ድርጅት ጋር ምንም አይነት የስራ ውል የሌለኝና በዚህ ዝግጅት ላይ የማልሳተፍ መሆኑን ለመግለጽ ወዳለው ሲል ሚካኤል ብላይነም አስታውቋል ይህ ድርጅት ምስሌን ተጠቅሞ በሶሻል ሚዲያ ና በከተማ ውስጥ የሚያደርገው አፀያፊ የውሸት ፕሮሞሽን በአፋጣኝ እንዲቆም እጠይቃለሁ ብሏል የአቡነ ጴጥሮስ ህንፃ ቤተ ሊሰራ ነው በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በሰልሜን ሸዋ ሰላላይ ሀገረ ስብከት የሰማዕተ ጽድቅ አቡነ ጴጥሮስ ህንፃ ቤተ ክርስቲያን የመሰረተ ድንጋይ ናሴ 21 2015 ዓም በፍቼ ከተማ በብፁ አቡነ ቀውስጦስ ተባርኮ ተቀምጧል በዕለቱ የፍቼ ከተማ ተወላጅ የሆኑ ከፍተኛ የመንግስት ኃላፊዎች ባለሀብቶችና ምዕመናን ተገኝተዋል በቀጣይም ህንፃ ቤተ ክርስቲያኒቱን ለማነጽ ሁሉም ምእመናን የበኩሉን አበርክቶ እንዲወጣም ህንፃ ቤተ ክርስቲያን አሰሪ ኮሚቴ ጥሪውን አስተላልፏል በቀጣይም ህንፃ አሰሪ ኮሚቴ የሚያወጣው የተለያየ ምርሃ ግብር መሰረት አቅዶ በአጭር ጊዜ ህንፃ ቤተ ለማስረከብ ማቀዱን አሳውቋል መረጃው የጌታ በሻ ነው የአማርኛ ቋንቋ ትምህርት በሩሲያ ሩሲያ ከሚቀጥለው ሳምንት ጀምሮ በትምህርት ቤቶቿ አማርኛን ማስተማር እንደምትጀምር ገለጸች አራት የሞስኮ ትምህርት ቤቶች አማርኛ ቋንቋን ማስተማር እንጀምራለን ብለዋል ቻይናም አማርኛ ቋንቋን በመጀመሪያ ዲግሪ ደረጃ ለማስተማር መወሰኗ ይታወቃል። ሩሲያ ባሳለፍነው ግንቦት ወር ላይ ከመስከረም ወር ጀምሮ አማርኛና ሶሃሊ ቋንቋዎችን በሞስኮ በሚገኙ በአራት ትምህርት ቤቶች ማስተማር እንደምትጀምር ገልጻ ነበር ሩሲያ የአፍሪካና ሞስኮን ወዳጅነት ለማጠናከር በሳምንት አንድ ወይም ሁለት የትምህርት ክፍለ ጊዜም ለአፍሪካ ቋንቋዎች ማስተማሪያ እንዲውሉም ይደረጋል ብላለች ከቀጣይ ሳምንት ጀምሮ በሞስኮ የሚገኙ ትምህርት ቤቶች የአፍሪካ ቋንቋዎችን ማስተማር ይጀምራሉ ነው የተባለው በዚህም የአማርኛ ቋንቋ አንዱ ሆኖ ይሰጣል የሞስኮ ትምህርትና ሳይንስ ክፍል ዋቢ በማድረግ ስፑትኒክ እንደዘገበው ሩሲያ ባለፈው ግንቦት ወር ላይ ከመስከረም ወር ጀምሮ አማርኛና ሰውሃልኛ ቋንቋዎችን በሞስኮ በሚገኙ በአራት ትምህርት ቤቶች ማስተማር እንደምትጀምር ባሳወቀችው መሰረት ትምህርት መሰጠት ጀምራል እንደ ዘገባው ከሆነ 1517 የተሰኘው የፔዳጎጂ ትምህርት ቤት ሶሃሊ ቋንቋን ሁለተኛው የውጭ ቋንቋ አድርጎም ያስተምራል 1522 የተሰኘው ትምህርት ቤት ደግሞ አማርኛ ቋንቋን እንደሚያስተምር ገልጻለች ሩሲያ የአፍሪካና የሞስኮ ወዳጅነት ለማጠናከር በሳምንት አንድ ወይም ሁለት የትምህርት ክፍለ ጊዜዎች ለአማርኛ ቋንቋ ማስተማሪያ እንዲውሉ ይደረጋል ብላለች ሩሲያ በቀጣይ በምዕራብ አፍሪካ ሰፊ ተናጋሪ ያለው ዩርባ ቋንቋን ማስተማር እንደምትጀምር ገልጻለች በመቀጠልም ሶማሊኛና የዙሉ ቋንቋዎችን በሩሲያ ትምህርት ቤቶች ለማስተማር የሚያስችል ጥናት እየተካሄደ ነው ሌላኛዋ ሀገር ቻይና አማርኛ ቋንቋን በመጀመሪያ ዲግሪ ማስተማር እንደምትጀምር ከዚህ ቀደም መግለጿ ይታወቃል አማርኛ ቋንቋ በቤጂንግ ውስጥ ጥናት ዩኒቨርሲቲ ቪኤፍኤስዩ ከሚሰጡ 101 የውጭ ቋንቋ ትምህርቶች አንዱ ሆኖ ይሰጣል ተብሏል ሰይጣን የተሰኘውና ለአገልግሎት ዝግጁ የሆነው የሩሲያው ሳርማት ቱ ሚሳኤል ይህ መሳሪያ በመሬት ላይ በየትኛውም ርቀት ላይ ያለ ኢላማን መምታት እንደሚችል ተገልጿል የምዕራባያኑ ወታደራዊ ጥምረት ወይም ኔቶም ዴቪል ሲል የጠራው ይህ የሩሲያ ሚሳኤል በዓለም ኃይለኛ የሚባል መሳሪያ ነው ተብሏል ሩሲያ ሰይጣን የተሰኘውን ሳርማት ቱ ሚሳኤል ጥቅም ላይ አውላለች የምዕራባውያን ወታደራዊ ጥምረት ወይም ኔቶም ዴቪል ሲል የጠራው ይህ የሩሲያ ሚሳኤል በዓለም ኃይለኛ የሚባል መሳሪያ ነው ተብሏል ይህ መሳሪያ በምሬት ላይ በየትኛውም ርቀት ላይ ያለ ኢላማን መምታት እንደሚችል ተገልጿል ሳርማት ሩሲያ በቅርብ ዓመታት ያበለጸገችው ስትራቴጂክ ኢንተርኮንቲኔንታል ባልስቲክ ሚሳኤል ነው በዛሬ ሁለት የሮስኮሞስ ዋና ስራ አስፈጻሚ ዩሪ ቦሪሶቭ ይህ ሚሳኤል ለአገልግሎት ዝግጁ መሆኑን ተናግረዋል ሳርማት አቅሙ ምን ያህል ነው ሳርማት በቅርቡ በሩሲያ የተሰራ ኢንተርኮንቲኔንታል ሚሳኤል ሲሆን በመሬት ላይ በየትኛው ርቀት ላይ ያለ ኢላማን ይመታል ተብሏል ሚሳኤሉ 200 ቶን ክብደት ያለው ሲሆን እያንዳንዱ ሚሳኤል ከ10 ተተኳሽ ጋር መንቀሳቀስ ይችላል ተብሏል ሚሳኤሉ ከጸረ ሚሳኤል መከላከያ ስርዓት እንዲደበቅ ሆኖ የተሰራ መሆኑን ለየት ያደርገዋል ተብሏል ይህ ሚሳኤል በሰዓት 24 ኪሎ ሜትር የሚጓዝ ሲሆን ይህ ከድምፅ 20 ጥፍ የሚበልጥ ነው የሳርማቱ የጦር መሳሪያን ጥቅም ላይ ማዋል ይፋ ያደረገችው ሩሲያ በፈረንጆች የካቲት የጀመረችውን የዩክሬን ጦር በአዲስ መልኩም ልትጀምር ይመስላል